በአለም ደረጃ ወደ 23 የሚሆኑ የጥምባንሳዎች ዝርያዎች አሉ። ስምንቱ በአዲስ ዓለም በሚባለው ደቡብ አሜሪካ፣ ሰሜን አሜሪካና ካሪቢያን ውስጥ የሚገኙ ሲሆን 16ቱ በአውሮፓ፣ በኤሽያ፣ በአፍሪካ የሚገኙ ናቸው። ከዚህ ውስጥ 11ዱ አፍሪካ ውስጥ ይገኛሉ። በኢትዮጵያ ውስጥ እስካሁን 8 ዝርያዎች ተገኝተዋል ወይም አሉ። እነዚህም አብዛኛው ያው የሀገሪቱን ክልል በሙሉ የሚገኙ ናቸው። ደጋው ላይ የሚገኙ አሉ፣ ቆላ ውስጥም የሚገኙ አሉ። እና 8 ዝርያዎች አሉ። ከ11ዱ 8ቱ ኢትዮጵያ ውስጥ ይገኛሉ ማለት ኢትዮጵያ በጣም በጥምባንሳ ከበካቤ ላይ ትኩረት መደረግ ያለበት አለ ነው። በትኩረት ሊሰራበት የሚገባ ነው። ይሄንን ምን ልበት ምክንያት ከስም ስንጀምር ጥምባንሳ ስንል ሰው ስድብ ይመስላል። አይደለም። የሞተውን ያነሳሉ። ጥምባንሳ ማለት አካባቢን ያጸዳሉ። አካባቢን በማጽዳት ትልቅ የስነ ምህዳር አገልግሎት አላቸው። በዚህ ምክንያት የተለያየ ስም ይሰጧቸዋል። እኛ ጆፌ አሞራዎች እንላለን፣ ጥምባንሳ እንላለን። በአኗኗራቸው፣ በመጠናቸው፣ በሚበሉት ምግብ እና ሌላው ደግሞ በማህበራዊ ኑሯቸው ልንለያቸው እንችላለን። ግን ከዛ ባሻገር ግን በስደት የሚመጡና እዚሁ ኢትዮጵያ ውስጥ በቋሚ የሚኖሩ አሉ፣ ወይም በእንግሊዝኛው ሬዚደንት የሚባሉ አሉ። ከስምንት ውስጥ 6ቱ ሬዚደንት ናቸው፣ ወይም ኢትዮጵያ ውስጥ ብቻ ወይም ኢትዮጵያ ውስጥ ሳይንቀሳቀሱ በኢትዮጵያ ውስጥ የሚኖሩ ሲሆኑ አንደኛው ፓርሻል ማይግራንት የሚባል አለ። ወይንም ከፊል ፖፑሌሽኑ ወይም ከፊል የእንስሳው ፖፑሌሽን ኢትዮጵያ ውስጥ አለ። ሌላው ደግሞ ውጪ አውሮፓ፣ ኤሽያ ውስጥ የሚገኝ አለ። አንደኛው ግን ቶታሊ ማለት ሙሉ በሙሉ ስደተኛ ይሆናል። ኢትዮጵያ ውስጥ ከሚኖሩት እና ሬዚደንት ናቸው ቅድም ካልኩት ላመርጋየር ወይም ቢርድድ ቮልቸር አለ፣ ወይም ቅልጥም ሰባሪ በአካባቢ አጠራር ቅልጥም ሰባሪ አለ። ከዛ ሁለት አይነት የጥምብ አንሳዎች አሉ። አንዱ ሩፔልስ የሚባል አለ። ሩፔልስ ቮልቸር አብዛኛው ጊዜ ድንጋያማ ቦታዎች ላይ ጎጆውን የሚሰራ ነው። ዋይት ባክድ ቮልቸር አለ። ዋይት ባክድ ቮልቸር በቆላማ በደጋማ ቦታ ይገኛል፣ ግን ጎጆውን የሚሰራው አብዛኛው ጊዜ በዛፎች ላይ ነው፣ ትልልቅ ዛፎች ላይ ነው። ሁድድ ቮልቸር የሚባል አለ፣ አነስተኛ ሲሆን እሱም ሰዎች የሚኖሩበት አካባቢና አብዛኛው ጥምብ ወይም ቆሻሻ የሚጣልበት አካባቢ ከተማዎች አካባቢ፣ በተለይ ቄራዎች አካባቢ የሚገኝ ነው። ከዛ ደግሞ ዋይት ሄድድ ቮልቸር ይባላል። ይሄኛው በጣም ጥቂት እና ከመጀመሪያውም ብዛቱ በጣም አነስተኛ የሆነ ዝርያ ነው። እነዚህ እንግዲህ ሬዚደንቶቹ ናቸው። ከዛ በኋላ ቅድም ፓርሻል ማይግራንት ያልኩት ከፊል ስደተኛ የሚባለው ደግሞ ኢጂፕሽን ቮልቸር ወይም ነጭ ጆፌ አሞራ ወይም የግብፅ ጆፌ አሞራ ተብሎ የሚጠራው ነው። ይሄኛው የተወሰነው ፖፑሌሽኑ እዚሁ ኢትዮጵያ ውስጥ ሲገኝ፣ ሌላው ግን በስደት በአመት አንድ ጊዜ ከባልካን አገሮች ወይንም ከኢስተርን ዩሮፕ ከምስራቅ አውሮፓ ወደ ኢትዮጵያ የሚመጣ አለ። አብዛኛው ጊዜ አፋር አካባቢ ነው የሚገኘው። ሬዚደንት የሆነው የዚሁ የነጭ ጆፌ አሞራ ፖፑሌሽን ደጋማ አካባቢ እዚሁ አዲስ አበባ ዙሪያ የሚገኛሉ። እንደ ደብረ ሊባኖስ አይነት ቦታዎች ይገኛሉ። ሰሜን ተራራዎች ላይ ይገኛል እና በተለያየ አካባቢ ድንጋያማ ቦታዎች ላይ ጎጆውን በመስራት ይቀመጣል። በተባበሩት መንግስታት 2005 ላይ በተደረገው የስነ ምህዳር ጥናት ወፎች በጥቅሉ 4 ዋና ጥቅሞች ይሰጣሉ። ከዚህ ውስጥ ጆፌ አሞራዎች የሚካተታሉ። አንደኛው የአቅርቦት ወይም ፕሮቪዥን ሰርቪስ የምንለው ነው።
ወይ ላባቸው ወይ ስጋቸው ወይ የነሱ ውጤት የሆነ ጥቅም ላይ ሲውል ሁለተኛ ቀጥ ሳፖርቲቭ ምን ነው ነው ስነመዳሩን ድጋፍ በመስጠት የሞተውን ሲበሉ ያስወግዳሉ አካባቢን ያጸዳሉ ቶሎ በስብሶ ወደ መሬት ኒውትረንት ወይም ንጥረ ነገር ወደ መሬት ዑደት እንዲገባ ያደርጋሉ ስለዚህ አካባቢን ይረዳል ሳፖርቲቭ ሰርቪስ ምን ነው ማለት ነው ቀጥሎ ያለው ካልቸራል ሰርቪስ ምን ነው የባህል አገልግሎት አንዳንዶቹ የጸደይ ጊዜ መጣ ብለው የሚያምኑ አሉ ተሰደው ሲመለሱ ጆፌ ሞራዎቹ ተሰደው ወደዚህ መጣው ከዚህ ወደ ሀገራቸው ሲመለሱ አብሳሪ የጸደይ ጊዜ አብሳሪ ብለው ወሰደው በአውሮፓዎች የምጣኔ ወይም የቁጥጥር ሬጉሌሽን ሰርቪስ ምን ነው ወፎች በአለማችን ላይ ትልቁን ሚና የሚጫወቱ ናቸው ለምሳሌ ጆፌ ሞራ ብንወስድ አንትራክስ ምን ነው በሽታ የብዱሻ በሽታ እና የተለያዩ በሽታዎች እንዳይተላለፉ እነኛን ይበላሉ ሲበሉ ያ በመውተበት ቦታ ላይ ነው የሚበሉት ኤፊሽንት ናቸው እጅግ በቃ ግዙፍ የሚባሉ አሉ ከዛ መጠነኛና አነስተኛ ብለን ልንመደባቸው እንችላለን ግዙፍ የሚባሉት ሁለት ዝርያዎች ናቸው ቅልጥም ሰባሪና ላፔት ፌስት ቮልቸር የሚባለው ነው ከዛ መሐከለኛ ላይ ሁለት አሉ ወይም አራት አሉ አራቱ ዋይት ባክድ ሩፔልስ ግሪፈንና እንደዚሁ ዋይት ሄድድ የሚባሉት ናቸው ከዛ አነስተኞቹ በጣም በመጠን አነስተኛ የሚባሉት ይሄ የቅድሙ ሁድድ ያልኩትና የግብጽ ወይንም የነጭ ጆፌ ሞራ ዝርያዎች ናቸው አሜሪካ ውስጥ በተደረገ ጥናት አንድ ጆፌ ሞራ በጽዳት ላይ ብቻ $11,000 ግልጋሎት ይሰጣል ሰው ለሰው ተከፍሎ ቢጸዳ $11,000 አስ ባመት ይሄንን ያድናል ስለዚህ ወቅ ከወጪ የሚያድናል ትልቁና ዋናው ነገር ምንድነው ጆፌ ሞራ የሰውነቱ ስርዓት የወደቀ የሞተና እየበሰበሰ ያለ ወይም ይሄ ዲኬ ያደረገ ያለን ስጋ ወይንም የሞተን ነገር ለመብላት የሚያስችሉ የተለያዩ ሁኔታዎች አሉ። በመጀመሪያ ሆድ ውስጥ ስንሄድ ጁሶች አሉት ወይንም የሰውነት ፈሳሾች አሉት። የሰውነት ፈሳሾቹ በጣም አሲዲክ ናቸው ወይም አሲድ ናቸው እና ማንኛውንም የሚበላውን ስጋ ቶሎ የመፍጨትና በዛ ውስጥም ደግሞ ሌሎች ቅሪት የሆኑ የበሽታ አምጪ ህዋስያን ቢኖሩ እነሱን ቶሎ የማምከን ችሎታ አለው። በገቢ አሜሪካኖች በዚህ በኩል በጣም ከፍተኛ ገቢ የሚያገኙት ከኦፍ ቱሪዝም የኦፍ ቱሪዝም ከየትኛውም ቱሪዝም ውድ ቱሪዝም ነው። ከፍተኛ ወጪ ከፍለው ነው። ምክንያቱም ወፍን ለማግኘት በቀላሉ አታገኝም። ጫካ መሄድ አለብህ። ድንኳን ጫንካ ውስጥ አድርገው ተከታተለ የሚፈልጉትን ነገር ለማግኘት ብዙ ወጪ ከፍለው ነው የሚመጡት። ውድም ነው። የወፍ ባለሙያ በቀላሉ ምታገኝ አይደለም። በድምጽ የሚለዩ አሉ፣ በከለራቸው የሚለዩ አሉ። ያ ባደጉ ተግሮት በከፍተኛ ደረጃ አድጓል። እኛ ሀገር ገና እያደገ ነው ያለው። በዚህ ትልቅ ስራ ሊሰራ የሚገባ ይመስለኛል። በመንግስትም በኩል ትልቅ ትኩረት የሚፈልግ ኤሪያ ነው ይሄ። እነዚህ ስምንቱ ኢትዮጵያ ውስጥ እስካሁን ከሌላው አፍሪካ ሀገር ጋር ሲወዳደር እኛ ሀገር ጥሩ ነው ባይባልም ደህና ነው። ምክንያቱም ባለፉት 5-6 10 አመታት በጣም ቁጥር እየቀነሰ መጥቷል። ከምናየው አሁን እንደ ድሮ አሁን ለምሳሌ የጆፌ ሞራዎች በተለይ ሌላ ጊዜ በየመንገዱ የወደቀን ነገር ሲያነሱ እናያለን። አሁን የድሮ እይታ የለም። እና ግን ከሌላ አፍሪካ ሀገር አንዱ ትልቁ ችግር ምንድነው? እነዚህን ጥምባንሳዎች ወይ ጆፌ ሞራዎች በቀጥታ መርዝ ይገሏቸዋል። እና
አንዱም ካፕት ነው ወይም በግ ምናምን ይወሉብናል የሚል ሰበብ አለ። ሌላውም ደግሞ ማርኬት አላቸው። በተለይም እንትን ፓርታቸው ወይም አካላቸው ገበያ ላይ ይሸጣል። ለመዳኒትነት የሚፈልጉት አሉ። ለአስማት የሚፈልግበት ሁኔታ አለ። እና ይሄም አለ። ግን ደግሞ ኢንዳይሬክት ወይንም በተዘዋዋሪ ደግሞ ሊመረዙም ይችላሉ። የዓለም አቀፍ የተፈጥሮ ሀብት ጥበቃ ድርጅት IUCN የሚባለው የተለያየ ደረጃ ይሰጣቸዋል። አሁን ለምሳሌ በስጋት ያሉ እንስሶች ለጥፋት የተቃረቡ የሚባሉ አሉ። እና በጥቂት አመታት ውስጥ በአጠቃላይ በአፍሪካ ውስጥ አብዛኞቹ ወደ 4 የሚሆኑት ኢትዮጵያን ጭምር በከፍተኛ ስጋት ውስጥ እንዲገቡ ነው የተደረገው። ቀጥተኛ ጥቃት ስለማይደርስባቸው ችግር የለም ማለት እንችል ይሆናል። ግን ያንን ብለን ደሞ ዝም እንዳንል በኢትዮጵያ ውስጥ በአሁኑ ሰዓት እርሻ በጣም በከፍተኛ ሁኔታ እየተስፋፋ ነው። የእርሻ ደሞ ለእርሻ ግብአት ደሞ የሚሆኑ ማዳበሪያና አረም ማጥፊያ ወይንም ፔስቲሳይዶች የሚባሉ አሉ። እነሱ ይረጫሉ። ምናልባት ጆፊያ ሞራዎችን ቀጥታ እነዚህን ትኖች ባጠቁም እነሱ የሚመገቡትን እንዳልኩት ተፈጥሮ ቼን ነች፣ ሰንሰለትና ድር ነች። በዚህ ድር ውስጥ በዚህ ዌብ ውስጥ እነሱ ሊጠቁ የሚችሉበት ብዙ አጋጣሚ አለ። እና የሞተን ነገር ስለሚመገቡ በቀላሉ ይሄ እንትኑ በሰንሰለት መልክ እነሱ ጋር ይደርሳል ማለት ነው። የንፋስ ኃይል ማመንጫ ትልቁ እንትኑ በመጋጨት ከኤሌክትሪክ ጋር በተለይ ማከለኛ ነው ዝቅተኛው የኃይል ዝርጋታ የኤሌክትሪክ ሽቦዎች እዛ ላይ ሲያርፉ ክንፋቸው አንዳንዶቹ ትልልቆቹ እስከ 3 ሜትር ሊረዝም ይችላል። ሁለቱን ሽቦዎች ሲነኩ ኮንታክት ያደርጋል፣ ይሞታሉ። አሁን ወቅታዊ የሆነው ፕሮጀክት ኢጂፕሽያን ቮልቸር ኒው ላይፍ ፕሮግራም ተብሎ ለአምስት ዓመት የተቀረጸ ነው። ከቡልጋሪያ ያሉ ባለድርሻ አካላት ያሉበት በርድ ላይፍ ኢንተርናሽናል ያለበት እንዲሁም ደግሞ ከሀገር ውስጥ ዩካ እንዲሁም የመብራት ኃይልን ጨምሮ ትላልቅ ባለድርሻ አካላት ያሉበት እና በጥልቀት እየተሰራ ያለ ፕሮጀክት ነው። እና ይሄንን ለማስፈጸም እንግዲህ ይሄን አምስት ዓመት የተለያዩ ፕሮግራሞችን ቀርጸን በየአመቱ እየተገበረን እንገኛለን። ኢቪ ኒው ላይፍ ፕሮጀክት ላይ ወደ አፋር አካባቢ አሁን በነጩ ጆፊያ ሞራ ዙሪያ የተሰሩ ፕሮጀክቶች አሉ። በተለይ ወደ መታሃራ ወደ ሎጊያ መስመር አካባቢ በጣም ጥሩ ቁጥር አሉ እነዚህ ጆፊያ ሞራዎች ማለት ነው። ነገር ግን ከበፊት ሪፖርት ከተደረጉት ቁጥሮች እየቀነሱ ነው ያሉት። እና እኛ ምን ማድረግ ነው የሞከርነው እዛ አካባቢ አንደኛ ከኤሌመንተሪ ተማሪዎች ጋር እንደዚህ እዚሁ መታራ አካባቢ ሎጊያም አካባቢ አንደኛ እንዲረዱትም ነው የምንፈልገው። መጀመሪያ ምንድነው ጆፊያ ሞራ ምን አይነት አስተያየት አላቸው፣ ከዛ በኋላ ግን እነሱም ካዩትም ሆኖም ከተማሩትም በኋላ ያሉትን ጠቀሜታ ካዩ በኋላ እነሱም በትንሽ ጊዜ ውስጥ ራሱ ለውጥ አይተናል። እኛም ያለፈው አመት ከኤክስፐርቶች ኤክስተርናል ኤክስፐርቶችን ቀጥረን በተጨማሪ ደግሞ ከውጭ ያሉ ፈንደሮችን አስተባብረን የሀላይ ደጊና አዋሽ ላይ ያሉ ፓርክ ላይ ያሉ ሬንጀሮችን አሰልጥነናል። በጥንባንሳም ዙሪያ ስታይ የተለያዩ መርዞችም እንጠቀማለን ለግብርናም ስንል የተለያየ ነገር እና እሱን ራሱ ህግም ወጥቶ የትኛውን መጠቀም ይሻላል ለብዙ ነገር፣ ምክንያቱም ዞሮ ዞሮ ለእኛም ሊደርሰው ይችላል ይሄ ኬሚካሎችም እኛንም ሊጎዳ ስለሚችል ማለት ነው። እና በህጎችም የተለያየ ጠበቅ ያለ ህግም ያስፈልገናል። ከዛም ውጭ ግን እዛ ላይም ይሄ የዱር እንስሳት ላይ ፎከስ ተደርጎ የተለያየ ከሰው ጋር እንዴት ነው አብረን አድርገን ማኖር የምንችለው የሚለውን መሰራት አለበት። ግን በትምህርቱ አኳያ ያልኩ በሰፊው ኢትዮጵያ ዙሪያ በኤሌመንተሪዎች ላይ በተለይ በጣም ብዙ መሰራት አለበት እያምናለሁ።